بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد فأخوتي إخوتي في الله السلام عليكم ورحمة الله وبركاته إن شاء الله زاروا درسات سورة النور أية صلاس أمست اسكايا آيه ومنك از اس لتدرس ان شاء الله ان يقول الله عز وجل بعد اعوذ بالله من الشيطان الرجيم بسم الله الرحمن الرحيم الله نور السماوات والارض مثل نوره كمشكاه فيها مسبح المصباح في زجاجة الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية يكاد زيتها يضيء ولو لم تمسسه نار نور على نور يهدي الله لنوره من يشاء ويضرب الله الأمثال للناس والله بكل شيء عليم بزي هايت الله سبحانه وتعالى سلا الله سبحانه وتعالى برهان نو يمي قل برهان هلت نو ويم هلت نو يهي يمن يم نايو برهان سنور عيناتين مايت يمي شلو አንዱ ብርሃን ሲሆን ሁለተኛው ብርሃን ደግሞ ኑር ማዕነዊይ ይሉታል ማዕነዊይ ብሎ ማለት የውስጥ እይታ ማለት ነው ለውስጥ እይታ ብርሃን ያስፈልገዋል እሱም ደግሞ ይሄ ደግሞ የተለየ የብርሃን አይነት ነው ይህንን የሚታየውን ብርሃን የተገነዘበ ሰው ያ ደግሞ የማይታየውን የውስጡን ብርሃን ደግሞ መገንዘብ አያቀተውም ማለት ነው ሁለቱም ብርሃኖች ከአላህ ስብሓንሁ ወተላ ናቸው ይሄ የሚታየውም የውስጡን ብርሃን ከአላህ ስብሓንሁ ወተላ ነው ለዚህ ይላል አላህ ስብሓንሁ ወተላ አላሁ ኑሩ ሰማዋት ወልአርድ አላህ ስብሓንሁ ወተላ የሰማያትም የምድርም ብርሃን ነው አላ ስብሓንሁ ወተላ ከስሙ አንዱ ብርሃን ነው እንደዚሁም ደሞ ከባህርያቶችም ብርሃን ነው አላ ስብሓንሁ ወተላ በባህሪው ብርሃን የተላበሰ ነው ጌታችን አላ ስብሓንሁ ወተላ እንደዚሁም ደሞ ቁርዓን إيه الله ود النبي عليه الصلاة والسلام يا وردهم برهانو اندزهم مل الله يدنا ججل شريعهم برهانو ملك محمد صلى الله عليه وسلم برهان هجو جنة الله سبحانه وتعالى لم منان قال يجباتم دمو برهنج. الله نور السماوات والأرض يا سماياتنا يا مدر برهان الله سبحانه وتعالى بس برهان نو سماياتم مدرم يمي برعو مثل نوره يا الله سبحانه وتعالى برهان مسالو أعلن الله سبحانه وتعالى كمشكات فيها مسبح ይሄ የሚታየውን ብርሃን ከገለጸልን በኋላ ሰማያትና ምድርን አንድ ጊዜ እንደዚህ ፍሃ አድርጎ የሚያበራ የአላ ስብንሁ ወተላ ብርሃን ነው ይሄ የአላህ ብርሃን በሚወጣበት ጊዜ ሌሎች ብርሃኖች ይጠፋሉ ይጠፋሉ እንዳልነበሩ ነው የሚሆኑት መብራት ለሊት ላይ በየቦታው በየከተማው በየትኑ ይበራሉ ነገር ግን አንድ የፀሐይ ስትወጣ ያ ብርሃን ዜሮ ነው የሚሆነው ያጠፈዋል ከአላህ ብርሃን ፊት ለፊት ቆሞ መቆየት የሚችል የብርሃን አይነት የለም ምንም አይነት ሀይለኛ ቢሆን በጨለማ ውስጥ ፓውዛ ሊባል ይችላል ምን ሊባል ይችላል የተለያየ ስም ሊሰጠው ይችላል ፀሐይ ስትወጣ ግን የኩራዝን ያህል አያበራ ይጠፋል ማለት ያንን መቋቋም የሚችል አይደለም ይሄ የሚታየው ብርሃን የአላህ ስብንሁ ወተላ መሆኑና ታውቃላችሁ ታምናላችሁ ታዩታላችሁ እየተጠቀማችሁትም ነው ሌላኛው ብርሃን ደግሞ የአላ ስብንሁ ወተላ ይሄ የውስጣዊ ብርሃን ነው የዚህ የውስጣዊ ብርሃን ደግሞ ምሳሌው አላህ ስብሓንሁ ወተላ በሙእሚን ልብ ውስጥ ያስቀመጠው ብርሃን መተሉ ኑሪ ከምሽካቲን ምሽካት ብሎ ማለት መስኮት ወደ ውጭ ያልተከፈተ ማለት ግርግዳ ላይ የተቆፈረ እንደ መስኮት ሆኖ ነገር ግን በዛኛው ሳይድ በዛኛው ወገን ያልተከፈተ በግርግዳ ላይ። የተቆፈረ የወደ ውስጥ የገባ መስኮት አይነት ነገር ነው ከሚሽካት ፊሃ ሚስባህ በዚህ መስኮት ውስጥ በወደ ውስጥ ብቻ ክፍት የሆነና ወደ ውጭ ክፍተት የሌለው መስኮት ውስጥ ሚስባህ ማንደጃ አለ አልሚስባሑ ፊ ዙጃጃ ይሄ ማንደጃው ደግሞ በጠርሙስ ውስጥ በብርጭቆ ውስጥ የተቀመጠ ነው አዙጃጀቱ ከአነሃ ከውከቡን ዱርይ ይሄ መስታወት ደግሞ ማንደጃው በውስጡ የተቀመጠው መስታወት ከአነሁ ከውከቡን ዱርዩን የሚያብረቀርቅ ሉል ኮከብ የሚመስል ነው ራሱ ብርሃን ፈንጣቂ ነው ያንጸባርቃል ከጥራቱ የተነሳ ሉል ከውሃ ውስጥ የሚገኘው ሉል የሚባለው ማል እንዲህ ስታዩት ከጥራቱ የተነሳ ብርሃን ያንጸባርቃል ከራሱ ብርሃን የሚወጣ ይመስላል የዛች ጠርሙስ ወይም ብርጭቆ ምሳሌዋ እንደዚህ ነች አለ አላ ስብንሁ ወተላ ዩውቀዱ ሚን ሙባረከቲን ዘይቱና ይህ ማንደጃው የሚነደደው ኢነርጂ የሚሆነው ከወይራ ዛፍ የተባረከች ዛፍ የተገኘ ዘይት የወይራ ዘይት ላ ሸርቅየትን ወላ ርቢያ እቺ የተባረከችዋ የወይራ ዛፍ ምስራቃዊም ያልሆነች ምዕራባዊም ያልሆነ ይችላል ማለት ምን ማለት ነው ፀሐይ ጠዋት በምስራቅ በኩል ስትወጣ ብቻ እና ስትገባ ስትጠልቅ የማያገኛት ወይም ደግሞ ስትገባ ብቻ ፀሐይ የሚያገኛትና ጠዋት ፀሐይ የማታገኝ ሰዓት ሆን ጠዋትም ማታም ሙሉ ቀን ፀሐይ የምታገኝ ምንም የማይጋርዳት ሁሌ ፀሐይ ብርሃንን ያገኘች የተባረከች የዘይቱን የወይራ ዛፍ የሚያመርተው ዘይት ነው ብሎ አላ ስብን ወተላ የጠቀሰልን ማለት ነው يكاد زيتها يضيء ولو لم تمسسه نار يزيج زاف زيت تهدا راسو ساتم كان بينكاو لبرا يتك ساتم كان بينكاو لبرا بتعام يتك نور على نور تادا برهان ببرهان لا يا الله سبحانه وتعالى عندنا ዘይቱ የጠራ ዘይት ሙሉ ቀን ፀሐይ የሚያገኛት ዛፍ ያስገኘችው ዘይት የወይራ ዘይት ራሱ እሳት ሳይነካው ሊበራ የሚቀርብ በዛ ላይ ብርሃን ሲያገኝ ብርሃን በብርሃን ላይ አላ ስብንሁ ተላ

አላህ ስብሐንሁ ወተላ ሁሉንም ነገር አዋቂ የሆነው ጌታ በዛ ጉዳይ ላይ ምሳሌ ሲሰጥ ከእውቀት የመነጨን ምሳሌ ነው የሚያስቀምጠለን ስለሆነም የሰው ልጅ ሲወለድ ፊጥራ ላይ ነው አላህ ስብንሁ ወተላ የፈጠረው ማለት ንጹህ ልብነ የሰጠው እቺ የተሰጠችው ንጹህ ልብ ፊጥራ ላይ ነች ስንል اللهن عند ادرغو بمعوك ترون نجر بمودد متفون نجر بمتلايت لاي هنا نيفطرات لذي الله نبي عليه الصلاه والسلام مندنو يعلوت كل مولودين يولد على الفطره ياندندو حصان سيولد بزي بفطره هاينو اللهن أنت ادرغو بمعوك زوريا ترون نجر بمودد مدفون بمطلات لا يعدرقون والله يفترات ايشي فترة وراسوا عند زيتها مسالي ستون ليلا كسماي ليلا وحي تجماري وحي باتا جنون كان يهي راسو برهان يمي هونبت يتك عربة عينت فترة الله سبحانه وتعالى ياسك أمتات فترة مسالي سيادر قلن يهي فترة ተጨማሪ ደግሞ የአላህ ዋሕይ ሲያገኝ ደግሞ ይነዳል ብርሃን በብርሃን ላይ ይጨምራል ይሄ ብርሃን ውስጣዊ ነው ልክ ያቺ መስታወት ብርሃን እንደምታንጸባርቀው ሁሉ በዛ ውስጥ እና ማንደጃው እዛ ውስጥ የተቀመጠው የአላህ ኑር በሚጨመርበት ጊዜ ብርሃን በብርሃን ላይ ይጨምራል። እቺን አያ አላ ስብንሁ ወተላ ስለ ዝሙት አይንን ስለመጠበቅ እንደዚሁም ደሞ ሴቶቻችን ደሞ ክብራቸውን ጌጣቸውን እንዲደብቁ እንዲጠብቁ ካዘዘ በኋላ ብልታችን እንድንጠብቅ ካዘዘን በኋላ በማኅበረሰቡ ውስጥ ክፉን ንግግር እንዳናሰራጭ ክፉን ነገር እንዳንናገር ካዘዘን በኋላ እነዚህ እሴቶች አላ ያዘዘን ጥሩ ነገር የከለከለን መጥፎ ነገሮች ሁላ አላህ ብርሃን ያመጣው ብርሃን ነው ይህንን ብርሃን ማንም ሰው ሊያገኘው አይችልም ማንም ሰው ይህንን ብርሃን ሊያገኘው አይችልም አላ ስብሓን ወተላ ለዛ ብርሃን የመረጣቸው ካልሆነ በስተቀር ስለሆነም ይሄ ብርሃን የሌላቸው ሰዎች ከላይ አላ ስብንሁ ወተላ ያዘዛቸው ትእዛዞች አይታያቸው አይታያቸው ክፉን ነገር ስታይ አይንህን መልስ ስትሎ ለምድነው መመልሰው ይልል ክፉን ነገር አትናገር ስትል ለምድ አልናገረው መብቴ ነው የመናገር መብቴ ነው ይላል ምንም የሚቸግረው ነገር የለም በሰው ላይ ዝሙተኛ ነው ብሎ ይናገራል የፈለገውን ይናገራል የመናገር መብቴ ነው ይላል በልተህን ጠበቅ ስትለው ለምድሮ ምጠብቀው ይላል ነፃኑ ለመደሰት ነው የተፈጠርኩት ይላል አይታየውም ብርሃን የለውም ይሄ ብርሃን የተሰጣቸው ሰዎች ናቸው ይሄንን የሚገነዘቡት ፊጥራ ላይ ያሉ ፊጥራቸው ያልተበላሸች ቅድም እንዳልነው ነቢዩ ለ ሰላት ሰላም እያንዳንዱ ልጅ በፊጥራ ላይ ነው የሚፈጠረው አላህን በማወቅ ጥሩን በመውደድ መጥፎን በመጥላት ነገር ግን ከተወለደ በኋላ ቤተሰቦቹ ይቀይሩታል ቤተሰቦቹ ይቀይሩታል ወደ ራሳቸው እምነት ያዞሩታል እነሱ የሚከተሉትን ይከተላል በኋላም ደግሞ ያቺን ፍጥራ ካጠፉበት በኋላ ልክ አይን እንደምትጠፋ የውስጧን ብርሃን ካጠፉለት በኋላ እና ወደ ትክክለኛው መንገድ ስትለው አባቶቼን መንገድ ነው ምከተለው ይላል የአባቶቼን መንገድ ነው የምከተለው ይላል ማለት ነው ብርሃኑ ያቺ ዘይቷ ጠፍታለች አበላሽተዋታል ፊጥራን መጠበቅ በጣም አስፈላጊ ነው በተለይ ወላጆች ልጆቻችንን አላህ በዛ ሁኔታ ላይ ፈጥሯቸዋል ውሸት አናስተምራቸው ውሸት መጥፎ ነው ስትለው ያለምንም ማመንታት ይቀበልሃል ውሸት ጥሩ ነው ካልከው እንዴት ይልሃል መጀመሪያ ይከራከራል ለምንድ ነው ውሸት ጥሩ የሆነው ልክ አይደለም እኮ ትምህርት የለውም ይሄ ልጅ መግደል ጥሩ ነው በለው አንድን ህፃን ልጅ ምንም ትምህርት ቤት ስለ መግደል ስለ ያልተማረውን መግደል ጥሩ ነው በለው ቁርአን አላ አያውቅም መግደል መጥፎ ነው ጥሩ ነው ብሎ ያስተማረው ሰው የለም ምንም ያገኘው እውቀት የለም በዛ ዙሪያ ነገር ግን ያለ ምንም እንትን ይከራክርሃል ጥሩ አይደለም አባቴ መግደል ትክክል አይደለም ይልል ይህንኑ ልጅ መስረቅ ጥሩ ነው በለው ትምህርት ቤት መስረቅ መጥፎ ነው ብሎ ሳያስተምሩት አንተ መስረቅ መጥፎ ነው ብለ ሳታስተምረው ሌላ ጎረቤት ሳያስተምረው ስረቅ መስረቅ ጥሩ ነው በሎ ኖ ይላል ማን ነው ይሄንን ያደረገው ቁርአን አላገኘ ይሄ ልጅ እናንተ ወላጆች አላስተማራችሁት ትምህርት ቤት ሄዶ አልወሰደ ፊጥራ ብሎ ማለት ይሄ ነው እችን ፊጥራ ያበላሽዋታል ወላጅ አትዋሽ ልጁን ልጁም መርሐባ ብሎ ይቀበላል ምክንያቱም ፊጥራው ላይ የሚስማማ ነገር ነው የነገረው ወላጁ ስለዚህ ሲዋሽ ያያል አባትየው እናት አትዋሽ ትለዋለች እናት መልሳ ስትዋሽ ያያል አንድን ነገር አርግ ይሉትና እነሱ አያደርጉም ስገድ ይሉታል እነሱ ግን አይሰግዱም። ይሄ እርስ በርስም የሚፋለስ ነገር ሲያይ ልጁ እያየ እያየ ሴድ በልጅነቱ ውስጡ ጋር ይፋለምና ሻህዋ የሚባል ነገር አለ ስሜት ሻህዋው ያሸንፈዋል ልክ ወላጆቹን ሻህዋ ፍላጎታቸው ስሜታቸው እንዳሸነፋቸውና ውሸት ውስጥ ሌላ ነገር ውስጥ እንደዘፈቃቸው ሁሉ ይህም ልጅ ያ ነገር አለውና ወደዚህኛው ጎራ ይገባና ልክ ናቸው በቃ ወደዛ ሊሂድ ይላል ስለዚህ ልጆቻችሁን አላህ አስተካክሎ በጥሩ ሁኔታ የሰጣችሁን እናንተ እንዳትቀይሩ አማና ነው ያ ጥሩ እርሾ ነው በዛ ላይ መጨመር ነው የአላህን ዋይ የአላህን ዋይ በዛ ላይ ስንጨምርላቸው መስረቅ ሓራም ነው መዋሸት ሓራም ነው ሰው መግደል ሓራም ነው እንዲህ ማድረግ ሓራም ነው አላ ያላቸውን ነገሮች ስንነግረው ያለምንም ማመንታት ልክ ነው ብሎ ነው የሚቀበለው ምክንያቱም ፊጥራው በዛ ላይ ነው ያለው ነገር ግን ይሄንን ፊጥራውን አበላሽተን በልጅነቷ ህፃን ልጅ ከጂ ስትሄድ ሂጃብ ስናደርግላት ህፃን ነች ተዋት ካለች እናትየው እሷ በዛን ጊዜ ምንም ችግር የለባትም ለማድረግ ፊትራ ላይ ነው ያለችው ነገር ግን ህፃን ነች ታት ቀሚስ አልብሻ ስ አይደለም ቀሚስ ምን አለበት ብላችሁ በዛ ወቅት ላይ ትልልቆቹ የሚያደርጉትን ካስደረጋችሁ ካደገች በኋላ አሁን ደርሰሻል ሂጃብ አርጌ ይህንንም አታውጪ ይህንን አውልቂ ይህንን አርጊ ብትሏት የሚሰማ ጆሮ የላትም የሚሰማ ጆሮ የላትም ምክንያቱም ብርሃኗን አጠፋችሁት ያ የውስጥ ብርሃን ጠፍቷል ለምንድ ነው ማደርገው ምን ስለሆነ ሺህ ጊዜ ብታስረዷት አይገባትም ምክንያቱም ያ አላህ የሰጣትን ብርሃን ፊጥራ የተባለውን አጠፋችሁት አይናማ የሆነውን ሰው አይኑን እንደ ማጥፋት ነው ፊጥራ ያለውን ሰው ፊጥራውን ማጥፋት ስለዚህ ልጆቻችንን በጣም በጣም ልንንከባከብ ይገባል በተለይ በዚህ በዴን ጉዳይ ላይ በጥሩ ሁኔታ ካሳደግ አማና ተወተናል አይናቸውን ጠብቀናል የውስጡን እይታ ማለት ነው የውስጥ እይታችን አይኑን እንደምናጠፋ ሁሉ የሰውን ልጅ ወንጀል ነው ብለን እንደምንለው የዛን ህፃን ልጅ ደግሞ እይታውን በልጅነቱ ማጥፋት ደግሞ የወንጀሎች ወንጀል ነው ብርሃኑን ማንሳት ነውና ፊ ብዩትን አዚነ ላሁ አን ቱርፋዓ ወዩዝከረ ፊሃ ስሙሁ ዩሰቢሑ ለሁ ፊሃ ብልغዱዊ ወልአሳል ታዳ ይህ ብርሃን የሚገኝበት ዋነኛው ቦታ ደግሞ ዋነኛው ቦታ የአላህ ብርሃን ሁሉም ቦታ አለን ሁሉ ቤቴ ውስጥ አለ ገበያ ውስጥ አለ የትም የትም አለ ነገር ግን ዋናው የአላህን ብርሃን የምናገኝበት ፊ ቡዩት አዚነ ላሁ አንቱርፋ በአላህ ቤቶች ውስጥ ነው የአላህ ቤቶች ደግሞ መሳጅዶች ናቸው መሳጅዶች ደግሞ ምንድናቸው አላህ ስብ ተላ አዚን የፈቀደ እና የፈቀደና ያዘዘ ነው አንቱርፍዓ ከፍ ልትደረገ ከፍ የምናረጋቸው በመገንባት ከፍ እናረጋቸዋለን እንገነባቸዋለን ገንብተንም ደግሞ ውስጡን መብራት እናደርግለታለን ሙቀትና ቀዝቃዛ አየር እንዲ በሙቀት ጊዜ ሙቀት የሚሰጥ ቀዝቃዛ ጊዜ ደግሞ በሙቀት ጊዜ ቅዝቃዜ የሚሰጥ በቅዝቃዜ ጊዜ ደግሞ ሙቀት የሚሰጥ ኤሲ እናስገባለታለን መሬቱን ፈርሽ እናንጥፋለን ድምፅ ሚክራፎን እናደርግለታለን ጽዳት እናደርጋለን ይሄ ማክበር ነው የአላህን ቤት ማላቅ ነው መንከባከብ ይሄ አንደኛው ክፍል ነው በዚህ የሚሳተፉ ሰዎች ሁላቸውም አጅር አላቸው አላህ ስብን ተላ የአላህን ቤት የተንከባከቡ ስለሆነ ከፍ ስላደረጉ ስላላቁት በመገንባት ላይ የተሳተፉ ነቢዩ ለ ስላ ሰላም አንድን ቤት የአላን ቤት የገነባ ሰው አላ በጀነት ውስጥ ቤት ይገነባለታል ስለዚህ ከፍ ማድረግ በመገንባት በውስጡ ያለውን ነገር በመስራት መስጊዱ የሚያስፈልገውን ነገር በማሟላት ይሄ አንደኛው መገንባት ነው ይሄ ሕስይ ይባላል የሚታይ የሚዳሰስ የሚጨበጥ ልክ የውጩ ብርሃን የምናየው ነው የአላህ ብርሃን ሌላው በዚህ ቤት ውስጥ የሚደረገው ደግሞ የአላህን ስብን ወተላ ስም ከፍ የምናረግበት ነው ይሄ ደግሞ ዋናው ነው በዚህ ቤት ውስጥ እንሰግዳለን ቁርአን እንቀራለን እንማማራለን በአላህ ቤት ውስጥ አሉ ነቢዩ ለ ሰላት ሰላም ሰዎች ተሰባስበው የአላህን ቁርአን የሚያነቡና በዛ የሚማማሩ ከሆነ መላይኮች ይቀቧቸዋል መላይኮች ይቀቧቸዋል የአላህ ስብሓንሁ ወተላ ራሕማ ያከናንባቸዋል ነሰኪና እርጋታ ትወርድላቸዋለች። አላህ እሱ ዘንዳ ባሉ ትላልቅ መላይኮች ዘንዳ ያስታውሳቸዋል ይሄ አላህ ቤት ውስጥ የሚደረግ ኢባዳ ነው ቤት ውስጥ መሸጥ መለወጥ ክልክል ነው የተለየ የሚያደርገውን የአላህን ቤት አላህ የሚታወስበት ብቻ ሲሆን ነው መስጊድ ውስጥ መሸጥ መለወጥ ሌላ ወሬ ማድረግ ወንጀል መስራት በየትም ቦታ ክልክል ነው ነገር ግን በአላ ቤት ውስጥ ደግሞ እነዚህን ወንጀሎች ማድረግ ደግሞ የከፋ ነው የበለጠ የከፋ ነው ፊ ቡዩቲን ላሁ አንቱርፋ በግንባታ ከፍል እናረጋቸው بما اكبر كفل النار ب ويذكر فيها اسمه الله سبحانه وتعالى سم بما استاوس يسبح له فيها بالغدو والعصا الله سبحانه وتعالى سبت بتسبيح بما ترات مَا ماتم يد يد الله سبحانه وتعالى تسبيح يدرك الرقب بتال مالت الله ياتر بتال مالته لذلك يهنن يا الله سبحانه وتعالى بيت بزهينة ينتوني كباكب يهنن يا الله سبحانه وتعالى برهن الناقين يعلن معلتنا رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار يهنن بيت يمي يمين كبا كبوت دمو بذكر كف يمارغوت سوت رجال لا تلهيهم تجاره ولا بيع عن ذكر الله نقدم هنا مشط الله سبحانه وتعالى كما استاوس يَمْاَيَ يزناغاچو يَمْاَيَ يزناغوناچو بنقد مكنات الله ما استاوس عايز انا قوم ويب دمو بمشت الله سبحانه وتعالى كما استاوس عايز انا قوم واقام الصلاه صلاه قد ادرغو كمسجد وايتاء الزكاه الله قد يدرك باچو صدقه كمسطت يمي زناكو ايدلوم يخافونا يمي چو የውመን ተተቀለቡ ፊህ አልቁሉቡ ወልአብሳር ያ የቅያማን ቀን ይፈራሉ አላ ስብንሁ ወተላ አይኖችንና ልቦችን የሚቀያየርበት የሚያገለባብጥበት ቀንን ይፈራሉ ያቺ ቀን የከፋች ነችና የቅያማ ቀን ማለት ነው ያችን ቀን ስለሚፈሩ በዚህ በዱንያ ላይ ንግዳቸው መሸጥ መለወጣቸውም አላህን ከማስታወስ ሰላት ከመስገድ ዘካ ከመስጠት አያዘናጋቸውም እነዚህ ብቻ ናቸው እንዴ አላህን ስብንሁ ወተላ የሚያስታውሱ ወይም ደግሞ የሚሰግዱ ወይም ዘካ የሚሰጡ አይደለም ነገር ግን ሰዎች የዱንያ ጉዳይ ላይ በሚሆኑበት ጊዜ የአክራን ነገር ችላ ይላሉ ዱኒያ ደግሞ ትልቁ ገንዘብ ላይ ነው ያለችው ዱኒያ ገንዘብ ላይ ነው ያለችው ገንዘብ ደግሞ ንግድ ቦታ ነው ያለው ላ ትጃረቱን ወላቤ ንግድም መሸጥም አታዘናጋቸውም ያለው ንግድና መሸጥ ምንድን ነው ልዩነቱ ንግድ ብሎ ማለት ለማትረፍ የሚሰራ ስራ ነው ለማትረፍ ሱቅ ይከፍታል ገንዘብ አለው የሆነ ነገር ይገዛል ገዛ ከገዛበት በላይ ጨምሮ የሚሸጥ ማለት ነው ውሃ ያመጣል ወደ ሱቁ በአንድ ብር ይገዛል በሁለት ብር ይሸጣል ካመጣበት አንድ ብር ተጨማሪ አንድ ብር አተረፈ ይሄ ነጋዴ ይባላል ባለው በገዛበት ዋጋ ላይ ተጨማሪ ዋጋ ያደርግና የሚሸጥ ሰው ንግድ ነው ولا بيع سل መሸጥ ደግሞ ይለያል ይሄ መሸጥ ነው ሌላኛው ግን ለብቻ አላህ መሸጥ ያለው ደግሞ የተለየ ነው ለንግድ ብሎ ሳይሆን ለራሳቸው ጉዳይ ማማያ ብሎ የሚሸጡ ሰዎች አሉ ለጋዲ አይደለም መኪና አለው መኪናውን የተወሰነ ጊዜ ተጠቀመበት አሁን አይፈልገውም አይወረውረውም ሜዶ ይሸጠዋል ሲሸጥ ሊነግድ አይደለም የሚሸጠው ወደ ገንዘብ ሊቀይር ነው ገንዘቡን የገዛበት ምናልባት 2 ሺህ ብር ይሆናል ሲሸጣት ግን 1510 ብር በሆነ ዋጋ በፈለገው ይሸጣታል ይሄ ሻጭ ነጋዲ አይደለም ይሄ ሻጭ ነጋዴ አይደለም እንደዚህ አይነት ሽያጮች ብዙ አሉ የዚህ አይነት ሽያጮች ንግድ ያልሆነ ሽያጮች አሉ ገበሬው እህል ከባላገር ሲያመጣ ወይም ደግሞ ከብቱን ሲያመጣ ወይም ዶሮ ይዞ ሲመጣ ሊነግድ አይደለም ሽቶ ወደ ገንዘብ ቀይሮ የሆነ ነገር ፈልጎ ገዝቶ ያስፈልገውን ነገር ገዝቶ ሊሄድ ነው የሚያስፈልጉትን ነገሮች ሊያሟላበት ሊነግድ አይደለም ምግር ሲጀመር አልገዛም ሲጀመር አልገዛም አርሶ ነው የወሰደው ነጋዴ አይደለም ይሄ ሰው ስለዚህ የሚሸጡ ወይም ደግሞ የሚነግዱ አላህን ከማስታወስ መስገድ እንደዚሁም ደግሞ ዘካቸውን ከመስጠት አይዘናጉም ምክንያቱም ያችን ቀን ይፈራሉ አለ አላ ስብን ተላ ልቦችና አይኖች የሚቀያየሩበት የት የት ነው የምንሆነው ምክንያቱም አይታወቅም ጀነት ነው የሚያስገባኝ አላ ስብን ተላ ወይስ ጃሃንም ነው نعم دبلك لك ويا وتعبت كأنه ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب النزي سوتشن الله سبحانه وتعالى لمن ادى جونه يا ما كان بدنيا لا يسرط نقدم مشاتم الله كما استاوس ሰላትን ከመስገድ ዘካ ከመስጠት ግዴታ የሆነባቸውን ነገር ከመፈጸም ያላዘናጓቸውን አላ ስብሓንሁ ተላ ሊመነዳቸው ነው አሰነ የተሻለውን ስራ የሰሩትን ሊመነዳቸው ነው ወየዚደሁም ምን ፈضሊ ከሱም ችሮታ ሊጨምራቸው ምክንያቱም አላ ስብሓንሁ ወተላ የሰራውነውን ኸይር ስራ ራሷን መልሶ የሚሰጠን ከሆነ ምንም ነገር አናተርፍም ምንም ነገር የምናተርፈው ነገር የለ ምክንያቱም በቀን አምስት ጊዜ ሰገድን በአመት አንድ ጊዜ ዘካ ሰጠን በአመት አንድ ጊዜ ጾምን ይሄ ምን ሊያመጣ ነው ነገር ግን አላህ ከችሮታው እችን የሰራ ነውን ያባዛል አነስተኛው የሰራ ነውን በአስር ነው የሚያባዛው በአስር ስለዚህ ሰላት ስንሰግድ አንድ ሰላት ዙሁር ብለ ስሰግድ አስር ሰላት እንደ ሰገድክ ነው አላህ መንዳ የሚሰጥ አንድ ሰላት ዙሁር ነው ቢለ አስር ሰላት እንደ ሰገድክ አባስቶ ይሰጥሃል በቦታ በጊዜም አላህ ስብንሁ ተላ ነገሮችን የሚያባዛበታል እችኑኑ ሰላት ቤትህ ውስጥ ለብቻ ሰግደህ አስር የምታገኛትን ሰላት መስጊድ መተህ በጀመአ ስሰግድ ደግሞ በ27 ያባዛልሃል አስር ነች አንዷ በጀመ ምክንያት ደግሞ እችን አስር በ27 አባዛው ሰባ ነው አስር ሲባዛ በ27 27 ይሆንልሃል ራሷ ሰላት እችን ሰላት ውስድና ቤተልመቅድስ ኢየሩሳሌም ያለው ቤተልመቅድስ ላይ ስገድ ዙሁር ነው አሁንም የምሰግደው ቤት ውስጥ አንድ የምትጻፈው ቤተልመቅድስ ሰግድ በአምስት መቶ ነው የሚባዛለ አምስት መቶ ደግሞ በጀማአ ስታረገው በ27 አባዛው እንግዲህ ያችንኑ ሰላት የነቢዩ አለህ ሰላም መስጊድ ውስጥ መዲና ከሰገድግ አንዷ በአስር ነው የምትባዛው ብለናል በጀማአ ስሰግ ደግሞ ነው 27ን ደግሞ በአንድ ያባዛው ስታባዛው ነው እንደገና ደግሞ ችኑኑ ሰላት መካ ያለው ቤትላ ልሐራም ላይ ስገድ በቦታ ሲያባዛ ብቻህን ስሰግድ አስር ነች በጀማዓ ስሰግድ 27 ነች ቤቱላ ልሐራም ስትሄድ ደግሞ ጀማዓ ስለምሰግድ ምን ይሆንልሃል በመቶ ሺ ታባዘዋለ ይሄንን የአላህ ራመት ነው እስከ ሰባት መቶ ጭማሪ ደሞ ከዛም በላ ይላል አላ እንደ ንያችን ጥራት ያባዛልናል ስለዚህ ወየዚድሁም ሚንፈضሌ ከችሮታው ይጨምራቸዋል እነዚህ ጭማሪዎች ናቸው እኛ ነጃ የሚያወጡን እንጂ ራሱ አሰራዋ ምንም ምንም የምታመጣው ነገር የለትም አላ ስብን በችሮታው ይጨምርልናል እንደዛም ሆኖ ያ ሁላ ችሮታ ተጨምሮበት ያ ሁላ ስራ ጀነት አያስገባም ያ ሁላ ስራ ጀነት አያስገባም ምክንያቱም አሉ ነቢዩ ለ ላ ሰላም እወቁ አንዳችሁ በስራችሁ ጀነትን አታገኙም በአላህ ስብሓንሁ ወተላ ራሕመት ቢሆን እንጂ ምክንያቱም ያቺ ጀነት የተባለችው እንዳው ተሰርቶባት የሚገባባት ሀገር አይደለችም በጣም ውድ የሆነች አገር ነች እድሜ ልክ ብትሰራ እዚ ዱኒያ ላይ አንድም ቤት መግዛት አትችልም እድሜ ልክ ብትሰራ አንድም ቤት የአንድ ሀገር ቤተ መንግስት ክብር ነው ለዛች ሀገር የአሜሪካ ዋይት ሃውስ። እዚህ አሜሪካ ዋሽንግተን ዲሲ እኔ ያለሁበት ዋይት ሀውስ የሚባል ቤተ መንግስት አላቸው እኔ ያለ ሀብታም ሀብቱን ሁሉ አሰብስቦ ብሰጣቸውና ይህንን ቤት ልግዛችሁ ቢላቸው አይገዛም የቤቱ ዋጋ ያናህል ሆኖ አይደለም የቤቱ ክብር ከዛ በላይ ስለሆነ ነው ጀነት ግን እድሜ ልክ ሰርተህ ልግዛ ብትል አትችልም ምክንያቱም የቤቱ ክብር ከዛ በላይ ስለሆነን ብቻ ሳይሆን የቤቱ ዋጋ የጀነትም ዋጋ ከዛ በላይ ስለሆነ ነው ማንም ሰው የፈለገውን ቢሰራ ያችን መግዛት የሚችልበት አቅም የለም ነገር ግን በራህመቱ አላ ስብን ተላ ይሰጠናል ስለዚህ በሰራ ነው ጥሩ ስራ ይመነዳናል የመነዳን ብቻ ሳይሆን ይጨምርልናል ጨምሮን ብቻ ሳይሆን ሌላም አላ ስብን ተላ በቃ ግቡ ይላል والله يرزق من يشاء بغير حساب يهو الله سبحانه وتعالى يفلقون تادا ياله يساب ياله يا ياله آه دقبال. دقبال له حساب يا جدب قدب يرزقوا يا جنة يا له حساب نو بحساب بالتبال الله يمت بَلَوْمْ يمت تَتْأَوْمْ يا له حساب والذين كفروا أعمالهم كسراب بقيعة يحسبه الظمآن ماء

ስራቸውን ግን አላህ ስብንሁ ተላ በምንድነው የገለጸው ከሰራብ በረሃ ላይ ስትሄዱ ሜዳ የሆነ ፀሀይ በሚንቀለቀልበት ወቅት ላይ በሩቅ ሚራጅ የሚባል ነገር አለ ውሃ ይመስልሃል በተለይ የጠማው ሰው እንደው ፊት ለፊቱ ባህር ያለ ነው የሚመስለው ከርቀት ሲታይ ማለት ነው የ በረሃ ሰዎች ያውቁታል በጣም በጠማህ ቁጡር كل تجالوها مسلونا ميتاية إن دزّانوا سرعة الله سبحانه وتعالى يسر روتن تصفّى يا رجوب بطل بطال يا رجوب بطل يتاية على حتى إذا جاءه يهيت يتتم موسو يا بروك يا يو النجر وانو بلو بمهد بجزء لم يجده شيئا حتى إذا جاءه لم يجدوا شيء سيدر سيلم أشوانو إهم سو اندزانو سرتو سرتو ووجد الله عنده بميدرس درس بقزي زاسي درس مني هنا موته ودا آخر سيد الله نمي أغنيو فوفاه حسابه حسابه نيسا توالى الله يسرعون ملو لملو يسا توالى فوفاه مالت منم سايا قادل يسا فمن يعمل مثقال ذرة خيرا يره كنت أتي أهل الخير يسر راسه يا جنوال ومن يعمل مثقال ذرة شر يره كنت أتي أهل الشر كفاة يسر رادم يا لا الله سبحانه وتعالى سلزي أتين يسر راتن يا جنوال يا والله سريع الحساب برقت الله سبحانه وتعالى يفت عن حساب بالبيتنه فتنة علو يهول لا فترة بقى ما الله سبحانه وتعالى ያለያየዋል ፍርዱን ሰጥቶ ወደሚገባው ይሸኘዋል አላ ስብንሁ ወተላ ስለዚህ እነዚህ ሰዎች ያላመኑቱ ምሳሌያቸው አላ ስብንሁ ወተላ እንዳስቀመጠልን የሚሰሩትን ኸይዝራ ተስፋ ያደርጋሉ ፊት ለፊትም ይታያቸዋል አለን ይላሉ ሲደርሱ ግን የለም ሲደርሱ ግን የለም አውከ ሉማት ወይም ደግሞ ሌላው ምሳሌያቸው አለ ስለዚህ ይሄ የመጀመራው ምሳሌ በዱንያ ላይ ካፊሮች ሆኖ ነገር ግን መሪ የሆኑ ናቸው ሰዎችን የሚያስከትሉ እኛን ተከተሉ የሚሉ ማለት ነው ምክንያቱም የሆነ የሚታያቸው ነገር አለ ሰዎችን ወደዛ የሚመሩ ናቸው የታያቸው ነገር ግን የውሸት ነው እንጂ እውነታነት የሌለው ነገር ነው ቪዥን አላቸው እይታ አላቸው ያ ቪዥን ግን ውሸት ነው ያ ያዩት ነገር ውሸት ነው ሚራጅ ነው ውሃ መስሎ የታያቸው ሲደርሱ ግን የለም ያ ነገር እነዚህ በሁለተኛ ደረጃ አላ ስብን ወተላ ምሳሌ የሰጣቸው ደግሞ ተከታዮች ናቸው እነዚህን የሚከተሉ እነዚህ ደግሞ ምንም የሚታያቸው አይደሉም የሚታያቸው መከተል ብቻ ነው ጭፍን የሆነ መከተል ሰዎችን የሚከተሉ ይሄ ደግሞ በአብዛኛው ሰው ነው አብዛኛው ሰው ው ከሉማቲን ወይም ደግሞ አለ ስብን ተላ እነዚህ ተከታዮችን ምሳሌያቸው እንደ ጨለማዎች ነው አለ ጨለማዎች እነዚህ ጨለማዎች ምንድን ነው ፊ ባሕሪን ሉጅይን በጣም ብዙ የሆነ ባህር ሰፊ የሆነ ባህር ጥልቅ የሆነ ባህር ስፋት ያለው ጠልቀት ያለው ባህር ይሄ ጨለማ ነው ትንሽ ውሃ ጥርት ያለች እንዲህ ከላይ ሆነ ስታየው ምታችን ታያለ ውሃው ደግሞ ሲበዛ ትልቅ ሲሆን እንዲህ ወደ ታች ማየት አትችልም ወደ ታች በገባህ ቁጥር እየጨለመ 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 ይሄዳል አሁን ውቅያኖሶች ባህሮች ወደ ታች ቁልቁልነታቸው በሜትር ሳይሆን በኪሎ ሜትር ነው በኪሎ ሜትሮች ነው ጥልቀታቸው አስር ኪሎ ሜትር 15 አምስት ኪሎ ሜትር ወደ ታች ትሄዳለህ። በገባህ ቁጥር ወደ ታች ምንድን ነው እየጨለመ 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 ነው የሚሄደው ይሄም አላህ ስብሓንሁ ወተላ ባህራቶች ያላቸው ባህሪ ሲገልጽልን ነው ነቢዩ ለ ሰላ ሰላም ባህርን በአይን አላዩ አላዩም እንደዚህ ባህር ቀይ ባህር አጠገባቸውን አላዩም ባህር ስለ ባህር መናገር አይችሉ ነገር ግን አላ ስብሓንሁ ወተላ ይህንን ባህር በዚህ አይነት ሁኔታ ገለጸው ጨለማ የሆነ ባህር ማለት ነው የክሻሁ መውጅ ይሄ ባህር ደግሞ ከላይ የሚሸፍነው ምንድነው? ነው ማዕበል ነው አለ ሱብሃነ ባህር የሚለየው በመውጅ ነው በማዕበል ነው መርከቦችን እንዲከፍ ዝቅ የሚያደረግ እንዲ ለጥ ያለ ውሃ አይደለም ከፍና ዝቅ እንደ ተራራ ከፍ የሚል መውጅ አለ ሞገድ እኛ የሆነ መውጅ ዌብ يغشاه موج من فوقه موج تادا يهي ويبو ويمدم ما أبلو عندو بليل لا يتدرى الربان نو ما أبل من نوكو يلا نو بلاي يتدرى الربا ما أبل على الله سبحانه وتعالى يهي ننسى ساهم نيادر ነቢዩ ለ ላ ሰላም እንኳን ስለዚህ መውጅ ስለዚህ ማዕበል ሊናገሩ ባህር አላዩም ብያቸዋል ሚንፈውቅ ይህ መውጅ ጨለማ የሆነ ማለት ነው ሚንፈውቅ ይህ በዚህ ላይ ደግሞ ካላይ ምን አለ ሰብ ዳመና ጥቅጥቅ ያለ ዳመና ቢያንስ የፀሐይ ብርሃኑ እንኳን ባያገኝ የጨረቃን ብርሃን እንዳያገኝ ተደርጎ ዳመና አለ ጨለማ ነው ባህር ነው ባህሩ ጨለማ ነው እንደዚሁም ደግሞ የፀሐይ የጨረቃን ብርሃን እንኳን ወይም የከዋክብቶችን ብርሃን እንኳን እንዳያገኝ ዳመና ነው እንደዚህ ነው የካፊሮቹ ምሳሌ አለ አላ ስብን ተላ አንድ የካህድነት ጨለማነት ጨለምተንኝነት በመካዳቸው ሁለት የጃህል የዓለማወቅ ጨለምተኝነት አለ አለማወቅ እውቀት ብርሃን ነው አለማወቅ ደግሞ ጨለማ ነው ኢማን ብርሃን ነው ክደት ደግሞ ጨለማ ነው እነዚህ ደግሞ ክደት አለባቸው ጨለማ ነው ጃህል አለባቸው አለማወቅነት አለበት ጨለማ ነው እንደዚሁም ደግሞ ዒናት إنات بلو مالت دمو تشك مالت إن بي مالت إن بي تين ينت مالت يهم دمو تشألم تين النزي نو إنزي يتدرع ربو باتشو بزان الله سبحانه وتعالى تعالى النزي سووتش على الله سبحانه وتعالى ظلمات بعضها فوق بعض ألا أندو بأندو لا አንዱ በአንዱ ላይ የተዳራ የባህሩ ጨለማ እየጨመረ እየጨመረ ነው ወደ ወደታች ወደ ላይ ሲሄድ እየቀነሰ ነው የሚሄደው ከላይ ግን ስታዩ ከላይ ጨለማ ነው እንደዚሁም ደግሞ ዳመና ነው ጨለማዎች በጨለማ ላይ የተደራረበ በዛ አይነት ሁኔታ ከገለጸ በኋላ ኢዛ አክረጀ የደሁ ለም የከድ የራሃ እጁን ይሄ ሰው የቢያወጣት ለማየት ማለት ነው እንዴ ቢያደረግ በዛ ጨለማውስ ለም ለማየት እንኳን አይቀረብም አይቀርብም በምንድኑ የሚያየው የገዛ የገዛ እጁን ማየት የማይችልበት ደረጃ ነው ያለው እንኳን ሌላ ነገር ሊለይቅርና የገዛ እጁን ማየት አይችልም አለ አላ ስብን የገዛ እጁን ወመን ለም የጃል ላሁ ለሁ ኑር ومن لم يجعل الله له نورا فما له من نور. هذا الله برhani على الرجل لسو برهان له. الله برهاني على الرجل لا برhani له. جالا لك الله ايني عالسطو سو برهان له. منم اقابابي ولا ببراء يوم منم ميتايين اجرين. جالا مان له الله يتبكت. እንደዚሁ የውስጥን ብርሃን አላ ያጠፋበት ሰው ምንም ይሄ ሐራል ይሄ ሐራም ብትለው ምንም አይታየው ምክንያቱም አላ ብርሃን አልሰጠውም የሚገርማችሁ በዚህ በጨለማ ባህር ውስጥ ጠለቅ ብሎ ወደ ታች አሁን ሳይንቲስቶች ያገኙት ድቅድቅ ባለ የባህር ጨለማ ውስጥ ብርሃን የሚያወጡ አሳዎች አሉ ሌሎች ጨለማ ውስጥ ነው የሚሄዱት እነዚህ የተወሰኑ የአሳ አይነቶች ደግሞ ብርሃን አላቸው ሌሎች የእነሱን ብርሃን ተከትሎ ነው የሚንቀሳቀሱት ወመን ለም ላሁ ለሁ ኑራ ፈማለሁ ለሁ ምኑር አላህ ብርሃን ያላደረገለት ብርሃን የለውም ያ ብርሃን ለዛ አሳ ሰጠ ለሌላኛው አልሰጠ አላህ ያላደረገለት የለውም አለ እንደዚሁም ከሰዎችም አላህ ብራን በልቡ ያላደረገለት ብርሃን የለውም አንዳንድ ሰው ይህንም ብርሃን የሌለውን ሰው ለማሳመን ናላቸው ሲዞር ታገኛለ ይሄ የአላህን ስብንሁ ወተላ ህግጋትና ድንጋጌ አለማወቅ ነው እንደ ዳዒ ዳዕዋን የሚያረግ ሰው ሰዎችን ለማሳመን አይደለም መሮጥ ያለበት መከራከርም ያለበት ሰዎችን ለማሳወቅ ነው ለማወቅ ፍላጎት የፈለገ ለማወቅ ፍላጎት ያለው ያውቃል ለማወቅ ፍላጎት የሌለውን ምንም ብትናገር ያንን እውቀት ልሰተው አትችልም ምክንያቱም ሊሰማ አይፈልግም ስለዚህ አላህ ብርሃን ያላደረገለት ብሎ ማለት ብርሃን ያልፈለገለት ሰው ያንን ብርሃን አይቀበልም ይሄ ቁርአን ይሄ ሸሪ ብርሃን ነው በምድራችን ውስጥ በምድራችን ላይ ይህንን ቁርአን የተቀበል እንደሆነ የተከተል እንደሆነ በህይወታችን ውስጥ ትልቅ ለውጥ እናያለን ወላሂ በጣም ትልቅ ለውጥ እናያለን አጠገብህ ያሉ ሰዎች በያንን ብርሃን እንዳጡ ትረዳለ ትገነዘባለህ ታዝንላቸዋለ ታዝንላቸዋለ አንተ አይነ ስውርን ስታይ በአይነ ስውር ላይ የሚሳለቅ ሰው በአይነ ስውር ላይ የሚያሾፍ ሰው ካየ ሰብአዊነት የሚሰማው ሰው ነው ትላለ በጣም ባለጌ ሰው ክፉ ሰው ለራይ የሌለው ሰው ነው እንደዚሁ አላህ እነዛን የውስጥ ብርሃን የነሳቸውን ሰዎች ላይ መሳለቅ መሳደብ ማሾፍ ተገቢ አይደለም አላህ ይህንን ብርሃን ለአንተ የሰጠ ለእነሱም አላህ እንዲሰጣቸው ልታዝንላቸው ዱዓ ልታረግላቸው አላህ ብርሃን እንዲሰጣቸው ዱዓ ልናረግላቸው ልናስተምራቸው ያ አላህ ስጣቸው ያንን ብርሃን ምክንያቱም ሰጪው አላህ ነው ሰጪው መልእክተኛ አይደለም ሰጪው ዳኢ አይደለም እኛ ማሳወቅ ነው ወማ ረሱል ኢለ ከአንድ መልእክተኛ ማድረስ ነው የሚጠበቀው ስለዚህ እንደኛ እንደ ምእመን ይሄ ለእኛ የተሰጠውን እውቀት ለሌላው በአግባቡ የማሳወቅ ተጠቀመው አልሐምዱላ አልተጠቀመውም ከራሳችን ላይ ወረደ ከራሳችን ላይ ወረደ ቅያማቀን አላስተማሩኝም አላሳወቁኝም አይልም ስለዚህ ላፊነትን እንወጣ لي لو إن نزن إن نشوف منها من سهو إن كلد باتشوا ما يدل لهم لن نسود على النادر للنازل لن نازل يقبل بس فس دعوة كادر رجن بزوج ودنيا بس زمان فس كتن كسر إني أوك أنت تأوك ما أنت معي ما أنت نزيب ما باررنو لزي الله سبحانه وتعالى وادعو إلى سبيل ربك بالحكمة والموعدة الحسنة ودا الله ودا جيت قد ترى بتبنا بترو تكساس على الله سبحانه وتعالى بمجرد شامني لنا الله سبحانه وتعالى ألم ترى أن الله يسبح له من في السماوات والأرض والطير صافات كل قد علم صلاته وتسبيحه والله عليم بما يفعلون على تملكة كما نيلة النبي عليه الصلاة والسلام أن الله لا الله سبحانه وتعالى كو يسبح له من في السماوات بسمايا له الله أن تسبح يا سبحان الله لا والأرض بمدرم يالو الله سبحان الله إيالا يا ودسال يا ترال والطير صافات براري وچم دمو بمي بروبت كم فاتشون لا تارغو بمسافة بميسافة فوبت الله سبحانه وتعالى يذكره الله سبحان الله بمالت مالتنا كل قد علم صلاته وتسبيحه كل فترة الله سبحانه وتعالى يفتره እንዴት አርጎ እንደሚሰግድና ለአላ ስብን ተላ እንዴት አርጎ አላህን እንደሚያጠራ አውቋል አሳውቆታል አሳውቆታል ለእኛ መለክተኛ ልኮ እንዳስተማረን ሁሉ ለእነሱም በሚያስተምረው መንገድ አስተምሯቸዋል ወላሁ ሊሙን ቢማ የፍዓሉ እነሱ የሚሰሩትን የሚያውቅ ጌታ ነው እነሱ የሚሰሩትን የሚያውቅ ጌታ ነው አላ ስብን የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን ወጀዛኩም ላሁ ይራ والسلام عليكم ورحمه الله وبركاته